Galeio non sono su. በልጦ ማለት እኔ ደስተኛ ያደረገኝ እሱ ነው እና የፍቅር እንክብካቤ ምናምን ለእኔ በቂ አይደለም። እሱን አስፈልጬ የሄድኩት ለዛ ነው። ሴቶች አንድ ግልጹ ልምነግርህ፣ ሴቶች የሚሆናቸው ነው ያውቁ። ከወንድ ልጅ ምኑ ይማርክሻል ወይም ደግሞ ያማልልሻል? ደስ የሚልሽ ነገር አንቺ ደስ የሚልሽ ምንም ሳትፈልግ። የሳቅ አይነቶችን እስኪ ዘርዝራቸው። ብዙ አለ። እሺ፣ አንድ በአጠቃላይ ለመኖር በወር ውስጥ ምን ያህል ገንዘብ ታወጣለህ? አጠቃላይ ውጭ ማለት የምግብ፣ የቤት ኪራይ፣ በአጠቃላይ የልብስ፣ የእጅ ምናምን 100 ሺህ ብር። ሰላም ውድ ቻናሌ ቤተሰቦች እንደምናችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። እንደ ሌላው ጊዜ ፈታ እንደምትሉበት ምንም ጥርጥር የለኝም። ለዚህ ቻናል አዲስ ሆናችሁ ካላችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ መጀመሪያው ከወንድ ልጅ ምኑ ይማርክሻል ወይም ደግሞ ያማልልሻል? ደስ የሚልሽ ነገር አንቺ ደስ የሚልሽ ምንም ሳትፈልግ። ዳራቱ አንቺ ፍቅር። እሺ፣ ረጅም ወንድ ነው ወይስ አጭር ወንድ ነው ደስ የሚልሽ? ረጅም መካከለኛ። እሺ፣ ሻወር ውስጥ ሆነን 5 ልናረጋቸው የምንችላቸውን ነገሮች በፍጥነት ትነግሩኛላችሁ። 5 እኔ እና አንቺ አይወጥ እንታጠባለን። ሃይ ኦኬ። ማሳጅ ምናምን ጺማችን እንትናችን ምናምን መላጥ ጺማችን እንትናችን ምናምን መላጥ ላጡት የለን እንታጠባለን። እሺ፣ ቆያጀውን እናረሳለን፣ እናደርቃለን፣ ልብስ እንለብሳለን። አጭርና ፕሪሳይስ መልስ ማለት ነው። የመጨረሻ ማን ግን አልገባኝም። ምናችን ነው የሚላጠው? እናቴ የምትላጠው ፓርት ግን አልገባችኝ። ምናምን መላጥ። የሳቅ አይነቶችን እስኪ ዘርዝራቸው። ብዙ አለ። እሺ፣ ሁለት፣ ሶስት። አራት ገባ። አረ አራት ገባ። እሺ፣ እሺ። ይበቃኛል። እሺ፣ ታንክ ዩ። ስንተኛ ነው? አራተኛ ነው? አምስተኛዋ ግን በጣም ተመችተኛለች። ጥያቄው የሚያበደ መላሹ የሚያበደ ማለት። ስምክ ማለት አንተነህ? አንተነህ። በወር 100 ሺህ ብር ብቻ ነው ወጪ? ምን ያህል ወጪ ታወጣለህ? ወይ በአጠቃላይ ለመኖር በወር ውስጥ ምን ያህል ገንዘብ ታወጣለህ? አጠቃላይ ውጭ ማለት የምግብ፣ የቤት ኪራይ፣ በአጠቃላይ የልብስ፣ የእጅ ምናምን 100 ሺህ ብር። ለምሳሌ ለቤት ኪራይ ምን ያህል ታወጣለህ? ለቤት ኪራይ 18 ሺህ። የእጅ ማለ ምግብ ውጭ ነው። ኧረ እባክሽ ልብስ አለ፣ ብዙ ነገር አለ። ለመዝናናት የምታወጫቸው ልጆች አሉ። እነሱ ሁሉ ሳወጣ አጠቃላይ እስከ 100 ሺህ ብር አወጣለሁ። ሶ የወር ወጪ ኬኛል ከሆነ 100 ሺህ ብር ከሆነ ደሞዝ ክስ ምን ያለው? ተቀጥሬ የምሰራበት 10 ሺህ ብር ነው የሚከፈለኝ። ታዲያ እንዴት ነው በ10 ሺህ ብር ደሞዝ 100 ሺህ ብር ታወጣለህ? የተለያዩ ስራዎች እንሰራለሁ። በግል የምሰራቸው ስራዎች ናቸው የተሻለ ገቢ የሚያስገቡልኝ እንጂ ተቀጥሬ የምሰራበት ትንሽ ነው ገቢው፣ 10 ሺህ ብር ምናምን ነው። ሌላውን ግን በፊት የሚሰራቸው ሌሎች ቢዝነሶች ስላሉኝ ብቻ ነው። አመሰግናለሁ። አመሰግናለሁ። እኔ አሁን ማለት ነው እዚህ ጋር አልገባኝ ነገር አለ። ላይክ ወይ ልጅቷን የሆነ ማን ማን ነገር እያየ ተገልብጦበት ነው። 100 ሺህ ብር ነው ደሞዜ፣ 10 ሺህ ብር ነው ወጪ ለማለት ፈልጎ ሊሆን ይችላል። አይዶን ወይም ደግሞ ማለት ነው ለነገሩ እዚህ ውስጥ የምታዩኝ እዚህ ይሄን ቪዲዮ የምታዩ ሰዎች በሙሉ
ማን ከመቶ ሺህ ብር በታች የሚያወጣ ሰው አለ? ኧረ አይኖርም አይመስለኝም። አንድ ኢትዮጵያ የሚያወጣው ውጪ ነው። ይሄ ምስር አይሁን ልቀመው ወይ ወጡን ከሰራ በኋላ ልቀመው? ወጣ አድርጌው ብለኝ ይሻለኛል። ናስከኔ ዘይገስተና እዚህ ቤት ደግሞ እረፍት ማድረግ አይቻልም እንዴ? ይሄ መቶ ብር ጥለ ከመጣ ውርስክን እንደወሰድ ቁጠር። ጉዳንኛ በእግሬ ደበን ጨመጣ መኪና ገጨኝ። ማለባቱ ነው ልጅን የገጨው። አላሙዲን የነዳ ገጨኝ። ሺ አላሙዲን ባለ ሀብቱ። አዎ አላሙዲን የግን ተርፏል። ማስቀበት ይላል አናዘር ሌቭል ግን ማለት ነው። የዚች ልጅ እኔ አይሮን ነው ግና በዚህ እድሜዋ እንደዚህ ከሆነች ማለት ነው አይሮን ላይክ በአስር አመቷ ምናምን እልም ያለ አሮጊት ምትሆን ይመስለኝ። በጣም ነው የምችለው። በተለይ ደግሞ ከዛ ፈላጋ ዶንኪ ቲቪ ላይ ከነበረው ፈላጋ ምሰረው የሌለ ነው የሚያዝናናኝ። ባባይ ግን ለምንድን ነው የጉራጌ ዘፋኞች በዘፈናቸው መሀል የሚሉት? ለአንተ ደግሞ አገባም እንዴ? እንዴት ለአቀናባሪ የከፈልት ገንዘብ ትዝ ብላችሁ? እኔ አላልኩ እኔም አላልኩ እኔ ለዚህ ምንም አይነት መልስ የለ። አያ ከም ሉክ ዲስ ሮስት ሳዩ ሳዩ በቁልቁል ብሎ አይኑ የሚወጣ ነው የሚመስለኝ። ኦኬ እኔ የምልህ ዳኒ ሳይክ ዝለዩ ዝለዩ ነው የሚያስተኝ። ኦኬ ዳኒ ጭንቅላት ትልቅ ከመሆኑ የተነሳ ራስን ሲያም ስምንት ፓናዶር ነው የምትጠጣው። በቃ ዱኔ ዳኒ ቁመትህ እንደዚህ ካጠረ ሶስተኛው እግር ምን ያህል እንደሚያጠብ ማሰብ ነው። It's about to go down. እሺ ሚስተር ጡትሽ ምንድነው የምታከለው? በቪድሜት ነው እንዲያወረድሽ? ኦ ዳም እኛ ምናቀው ማለት ነው ሽሻ ሲያቀላ ነው። አንቺ ከሰሉ ነው እንደምታጨሽው? ስራ ግን ማለት ነው የፊት ግን በሜካፕ አይቀየርም ዲኮር ነው የሚያስፈልገው። ተማአብ ወልድ ወመንፈስ ቅዱስ አሐዱ አምላክ። እብር የብር ሜካፕ ሳይሆን መልሶ ግንባታ ነው የሚያስፈልገው። ጠማማ ፎቅ ዲዛይኑን ካንቺ ፊት ላይ ነው እንደወሰደው። ወንጅናሽ ኮ እንዲታየን የግድ መስከር አለብን። ናይጄሪያ ሙዛዛሪ ነው የምትመስዩ። አይ ቴክ ዘ ቦል አባውሲ አሽት አሹ አሚስ ምን መሰላችሁ አሁን እዚህ ጋር ማለት ነው ሮስት አሪፍ ነው ምንም አይደለም ግን አይ ምሬ ነው ሮስት አሪፍ ነገር ሆኖ ሳለ የሆነ ማል ማል የምትጠራው እንት የምትሏቸው ነገር ያበሳጭ ያስተ አይነፋም ወይ ኡ ያስብላ ጆብ ማና መጣሙ አጃ ምንድን እስኮስ ናቸው አጃ ጆብ ማና መጣሙ ማና መጣሙ ማና መጣሙ። አይ ነገር እየራሱ ምንድነው ዛምቦን እስኪ ተፋ ነው። ሴቶች አንድ ግርጹ ለመናገር ሴቶች የሚሆናቸው ነው ያቆም አሁን ምሳሌ ቁም ነገር ነው። እዚህ ጋር ለተዳድ ወይ አንድ ቁም ነገር እየፈለጋት እዚህ ጋር አፈው ጨላቴ ምናምን ብሎ በቃ በዛም በዛው እሱ ላይ ነው የምትለጠፈው። ስሙ ሴቶች የሚሆናችሁ ነው ወቁ ያላችሁ ሰምታችኋል። አክስቴ ቤዛ አክስቴ ቤዛ ራሱ ችግር አለ ፓፓ ይዚች ልጅ ላይ አጋጨውሽ እንዴ? አዎ ይቅርታ፣ ግን በጣም ረፍዶ ነው። መንገዱ እኮ ነው ያደለው። አንቺ ነሽ በእውነት መንገዱ ነው። አንቺ ነሽ እንዳይረፍድብሽ ሚስ እንዳትቆጣሽ እኮ ነው። እንዳይረፍድብሽ ሚስ እንዳትቆጣሽ። ማማዬ አያሻት ትራፊኳ ትቃጣሻለች። ቃሲያሽ ሰጂ ትረፍ አይ ቲንክ እቺ ልጅ የሆነ ታይም ላይ ቫይራል የነበረች ልጅ ናታ። ምንድን ነው ዱዱ ምን ሆኖ ነው ና ምትል ልጅ ናታ። ቴቤዛ ወይ አላበዛው እንዴ? አበዛው ዱዱ አበዛው በጣም እንዴ። ምን ሆኖ ነው? ምን ላይ ግን እሱ በልጧል ማለት ነው? ኧረ ተው ሴቶች ፈሩ አትችሉ። እና የፍቅር እንክብካቤ ምናምን ለእኔ በቂ አይደለም። እሱን አስፈልጭ ሄድኩት ለዛ ነው። ምን እና እንደነገርኩ አልጋ ላይ በቃ እሱ ይበልጣል ማለት እሱ ደስተኛ አድርጎኛል ከአንተ የበለጠ
እና ለፍቅር ግንኙነት ደግሞ የፍቅር እንክብካቤ ሲሪየስሊ የምትለው ነገር ምንም ተወሩ ብቻ በቂ አይደለም ያ ብቻ በቂ ቢሆን ኖሮ ካንተ ጋር ለላይ ነበር ግን ያ ነገር ሲጨመር ነው ፍቅር ሙሉ የሚያረጋው ብዬ አስባለሁ በእኔነት እና አንተን ተረዳኝ የምፈልገው ነገር ፍቅር ያው ዞሮ ዞሮ ማለት ትልቅ ፍቅረኛሞችም ይሆኑ መጨረሻቸው ትዳር ነው አይደል ያ አይደል አዎ ቆይ እናንተ ማለት እኔ ልመልስልሽ ነው መጨረሻችን ተጋብተን ልጆች ወልደን መኖር ነው ማለት ሌላ ታሪክ አይኖርም አ ቲንክ እና ለዛ ደግሞ ሞር ስሜታችን በደንብ ምን ይባላል መብቷ ነው የራሷ ፍላጎት አይደል ሰው አይደል ብዙ ነገር ያምራታል መብቷ ነው አይደል አይ የሰው መብት አንጋፋ አረ መብትሽ ነው ብረነ ሲስተር የብላኝ እንጂ ለወንድ እንግዲህ ለዛሬ አስኩላችሁ ቪዲዮዎች እነዚህን ይመስሉ ነበር ፈታ እንዳላችሁባችሁ ምንም ጥርጥር የለኝም ለዚህ ቻናል አዲስ ሆናችሁ ካላችሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ በሌላ ቪዲዮስ እንገናኝ ድረስ ፒስ